የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። በመስቀሉ ሰላምን አደረገ በሉስቲውላችሁ በመስቀሉ ምን አደረገ ሰላምን አደረገ ወደ ኤፌሶንም ሰዎች ምዕራፍ 2 ቁጥር 16 ላይ ሰላምን ያደርግ ዘንድ ጥልን በመስቀሉ ገርሎ ከራሱ ጋር አስታረቀን የሚል ሶስት ነጥቦች አሉ። እምናየው አንዱ መስቀል ሰላም ነው፣ ሰላምንም ያገኘንበት ነው ማለት ነው። ሁለተኛው የጥል ግድግዳ የፈረሰበት፣ ሶስተኛው አዲስ ህይወት አዲስ ፍጥረት የሆነበት 5500 ዘመን ሰላም ያጣው ህዝብ ምህረት ያጣው ህዝብ በአመተ ፍዳ በአመተ ኩነኔ ይሰቃይ የነበረ በአጋንንት እግር የተረግጦ የነበረ አዳም አባታችን ሔዋን እናታችን የሰው ልጅ ጽድቁ እንደ መርገም ጨርቅ ተጥሎ የነበረ እግዚአብሔር ፈቅዶና ወዶ በዚህ መስቀል ድል አድርገን አሁን ሰላም አግኝተናል። ደስ ይበላችሁ። ክብር ምስጋና ለመድኃኔዓለም ነው። ይህ ሰላም የተሰበከው በመጀመሪያ በሲኦል አያክ አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በመስቀሉ ላይ እንደ ብራና ተወጥሮ ሳዶር አላዶር ዳናት አዴራ ሮዳስ በሚባል በአምስት ችንካር ተቸንክሮ በ17 ክንድ መስቀል ላይ ተሰቅሎ ነው የዋለው። ለማን ነው የዕዳ የተከፈለው? የዕዳ ደብዳቤያችን ይደመሰስ ዘንድ ይህንን አደረገ አምላካችን መድኃኒታችን ኢየሱስ ክርስቶስ። ከዚህ በኋላ በ9 ሰዓት ነፍሱን ከስጋው ተለየ በኋላ ወደ ሲኦል ሄደ። 5500 ዘመን በሲኦል ተዘግተው ለነበሩት በሞት ጥላ ውስጥ ለነበሩት ብርሃን ሊሆንላቸው ወደ ሲኦል ሄደ። በዛም ሄዶ ሰላም ለኩልክሙ አላቸው። ክብር ምስጋና ለመድኃኔዓለም ይሁን። እስቲ አመስግኑት እግዚአብሔር። ሰላም ለእናንተ ይሁን አላቸው። ሰላም ለማ ይሁን? ዛሬ ሲቺ ቤተ ክርስቲያን አላለች? አዎ። ይህንን ጌታችን ኢየሱስ ክርስቶስ እነዛ በሞት ጥላ ውስጥ ለነበሩት ሰላም ለኩልክሙ አላቸው። አዳም ደግሞ ተንሶ ለጸሎት ብሏል፣ ለጸሎት ተነሱ ብሏል። ይህ በሲኦል የተደረገ በዛ ብርሃን ያዩበት በጨለማ ውስጥ የነበሩ ባጋንን ትግር የተረገጡ መከራ ውስጥ የነበሩ ብርሃን ያዩበት ሰላም ያገኙበት የተረጋጉበት ይሆን ስለሆነ ይህ መስቀል ሰዎች የሚረጋጉበት ሰይጣን የሚያፍርበት ሰይጣን የሚወድቅበት ሰላምና ጤና የምናገኝበት ይህን መስቀል ስለሆነ መስቀልን በሰላም መንገድ እንጠቀምበት ነው። መስቀልን እንዴት እንስለዋለን ስንል የሚያሳየን ቅዱስ ጳውሎስ በገላትያ 3 ቁጥር 1 ላይ ተጽፎ እናገኘዋል። እንዲህ ይላል፣ እናንተ የገላትያ ሰዎች ሆይ ጌታ ኢየሱስ ክርስቶስ ዕለት እንደተሰቀለ ሆኖ በዓይናችሁ ፊት ተስሎ ነበር ይላል። እንዳታምኑበት ማን አዚም አደረገባችሁ ይላል። መስቀሉን ስናይ ኢየሱስ ክርስቶስን እንስለዋለን። መስቀል መከራ ነው በአንድ በኩል፣ መከራው ግን የድል ነው የማሸነፍ። በዚህ መከራ ጌታ ኢየሱስ ክርስቶስ ብዙ ተዋጽኦ መከራ ተቀብሎበታል። በጥፊ ተመቶበታል፣ ምራቅ ተተፍቶበታል፣ ተዘብቶበታል። ግን
ዓለምን አሸንፎበታል። ደስ ይበላችሁ። ክብር ምስጋና ለመድኃኔዓለም። ዓለም የተሸነፈው በመስቀል። ሁለተኛው ደግሞ የጥልን ግድግዳ በመስቀሉ ገደለው ይላል። በእያንዳንዱ ቤት የጥል ግድግዳ የለ ይሆን? በእያንዳንዱ ህይወት ውስጥ የጥል ግድግዳ የለ ይሆን? አሁንኛ እኔና እናንተ የጎደለን የዋለልንን ውለታ የተከፈለልንን ውለታ እረስተነዋል። ሁሉም በጥል ግድግዳ ውስጥ ነው ያለው። ይህ ሰላም፣ ይህ ቅርታ፣ ይህ ምህረት በጥል ግድግዳው ፈርሶ ከሆነ የተገኘው እኔና እናንተ እንዴት ነው ጸሎታችን ወደ እግዚአብሔር የሚያርገው? እንዴት ነው ኢየሱስ ክርስቶስን ልናገኘው የምንችለው? በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ እንዲህ ይላል፣ እኔን መከተል የሚወድ በል እስቲ ቢኖር ራሱን ይካድ። ራስን መካድ ማለት እኮ ስጋዊ ሐሳብ፣ ስጋዊ ምኞት ጥልን ነው፣ ቂምን ነው። ራሱን ይካድ፣ ክፉ ሐሳቡን ይካድ፣ መስቀሉን ተሸክሞ ይከተለኝ ይላል። ደስ ይበላችሁ። እግዚአብሔር ይመስገን። የመስቀሉ በዓል የሚያስተምረን ይቅርታ ነው፣ እርቅ ነው፣ ሰላም ነው። ለመብል ለመጠጥ አዎ የተሰለፍን ሰዎች ልንኖር እንችላለን። መብሉ መጠጥ ግን ሁልጊዜ ከኛ ጋር የሚኖር አይደለም ወገኑ ነው አይደለም። መስቀል የሚያሳስበን እርቅ ነው። ስንቶቻችን ታርቀናል? ስንቶቻችን ይቅርታ አውርደናል? ስንቶቻችን ቂማችንን ትተን መተናል? አምላካችን መድኃኒታችን ኢየሱስ ክርስቶስ አዎ ነገር ግናል። አንድ ሰው በአንተ ላይ ቂም ቢኖረው፣ ጥለኛ ብትሆን፣ ቅሬታ ቢኖርህ መባህን አስቀምጠህ ከወንድምህ ጋር በመጀመሪያ ታረቅ፣ ከዛ በኋላ መባህን አቅርብ ነው። እንደኔና እንደናንተ ጸሎት ቢሆን ክንፍ አውጥተን ነበር ወገኖች። በንጽህና ቢሆን በፍቅር ቢሆን ልመናችን እግዚአብሔር ጋር ይደርስ ነበር። ልበ አምላክ ዳዊት እንዳለው ጸሎቴ ልመናዬ በፊትህ እንደ ዕጣን ይድረስልኝ ይላል። አዎ እንደ ወደ እግዚአብሔር እንደ ዕጣን ይድረስ ይላል። እማይደርስበት ምክንያት ግን ሶስት ጉዳዮች አሉ። መሰናክል የሆነበት ምክንያት ሶስት ጉዳዮች አሉ። እነዚህ ካልተፈቱ ወደ እግዚአብሔር ጸሎታችን ሊደርስ አይችልም። አንደኛ፣ የመጀመሪያ ሰው አዲስ ፍጥረት የሆነበትን ሲያስብና ይቅርታ ሲያወርድ ነው። አሁን ይቅር ባይለን ይሄ ቤተክርስቲያን አይገኝም። ይቅር ባይለን ኪዳን የለም፣ ቅዳሴ የለም፣ ስጋ ወደሙ የለም፣ ሁሉም የለም። ይሄ ስጋ ወደሙ፣ ይሄ ቤተክርስቲያን፣ ይሄ መሰብሰባ፣ ይሄ ጉባኤ የተገኘው በይቅርታ ነው። ፍቅር ሰሃቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት ነው። ጌታ ኢየሱስ ክርስቶስን ወደዚህ ዓለም የሳበው ከሰማየ ሰማያት ያወረደው ወደዚህ ዓለም ያመጣው ከድንግል ማርያም እንዲወለድ ያደረገው ለሞት ያበቃው የሰው ፍቅር ነው ይላል። እስከ ሞት ድረስ የወደደንን መድኃኔዓለምን አመስግኑት እባካችሁ። እስከ ሞት ድረስ የወደደን ታዲያ እሱ እስከ ሞት ድረስ ጥልን ይቅር ብሎ የበደልን እኛ ነን፣ ያጠፋን እኛ ነን፣ ሕግ የተላለፍን እኛ ነን። እኛ ባጠፋነው እሱ ክሶ ይቅር ብሎ ሰላምን አደረገልን። እኛ ስንቶቻችን ይህንን መስቀል ተጠቅመንበታል? የጥል ግድግዳ የፈረሰበት መስቀል በዓሉን እናከብራለን። ስለዚህ የመጀመሪያው እንቅፋት የማርቆስ ወንጌል ምዕራፍ 11 ቁጥር 25 በደንብ ተመልከቱ። የሰዎችን ኃጢአትና በደል ይቅር ባትሉ ይቅር አልላችሁም። የሰዎችን በደልና ኃጢአት ይቅር ብትሉ እኔ አባታችሁ እግዚአብሔር ይቅር እላችኋለሁ ይላል። ይቅር ይበለን አምላካችን። ተጠቀሙበት።
በደቆም ያንኳኳለሁ የሚከፍትልኝ ቢኖር እገባለሁ ከርሱም ጋር እራት እበላለሁ ይላል። ወገኖች ብንጠቀምበት ልባችን ቢከፈት ወንድማችን ጎረቤታችን ቤተሰባችን ከምናውቀው ከማናውቀው ይቅር ለእግዚአብሔር ብንባባል እግዚአብሔር ከኛ ጋር ይሆናል። ያሰብነው ይፈጸማል። የለመነው ይደርሳል። ሁሉ ነገር ይሆንልናል። አንዱ ይሄ ነው። የጥልን ቅፋት አስቀምጣችሁ ቤተክርስቲያን አትሂዱ። ሁለተኛው ደግሞ ሰዎች ሳይታጠቡ ወደ እግዚአብሔር መቅረባቸው ነው። ንስሐ ሳይገቡ ኃጢአታቸውን ሳይናዘዙ ያዕቆብ መልእክት ምዕራፍ 1 ቁጥር 27 ላይ ተመልከቱ። በእግዚአብሔር ዘንድ የተወደደ የተቀደሰ አው ክብር ይላል ንጹህ አምልኮ ከእግዚአብሔር ጋር የሚያገናኝ ንጹህ አምልኮት ይላል። እህትን ወንድምን አረጋውያን እናቶችን በችግራቸው በመከራቸው መርዳት የተቸገሩትን ሁሉ መርዳት። ሁለተኛው ከዓለም እድፍ ሰውነትን መጠበቅ ነው ይላል። ሰዎች ገላቸውን ይታጠባሉ ልብሳቸውን ያጠባሉ ሰውነታቸውን ታጥበው ወደ ቤተክርስቲያን ይመጣሉ ግን ውስጣቸው አልታጠበ። ታዲያ እንዴት ይስማቸው እግዚአብሔር? በመጀመሪያ እናንተ የወጨቱን ውጪ የምታጠሩ ውስጡን እግዚአብሔር አልፈጠረውም ነው ይላል። እግዚአብሔር ታላቅ ነው። እግዚአብሔር ልብንና ኩላሊትን ይመረምራል ይላል። ውስጥን የሚያውቅ እግዚአብሔር ውጫችሁን ብታሳዩት አያምናችሁም ወገኖች። እርሱ ግን ይላል ኢየሱስ ክርስቶስ ይናገር እርሱ ግን አያምናቸውም ነበር ይላል። ለምን አያምኑምና? እና ውጫችንን አይደለም እግዚአብሔር የሚያውቀን፣ አለባበሳችን አነጋገራችንን አይደለም እግዚአብሔር የሚያውቀው ውስጣችን። ስለዚህ ሰዎች ሁሉ ለእግዚአብሔር የሚያቀርቡት ውስጣዊ ኑዛዜ ኃጢአትን መናዘዝ ያስፈልጋል። እንደዚህ ኃጢአታችንን ተናዘን በምንለምንበት ጊዜ ሐሳባችን ይፈጸማል። የማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ ሂድና ለካህን ራስህን አሳይ። እንዴ የሚፈውሰው እኮ ኢየሱስ ክርስቶስ ነበር። የሚያድነው ኢየሱስ ክርስቶስ ግን እኔ ፈውሻለሁ አድኛለሁ አጽንቻለሁ አላለም። ሂድና ራስህን ለካህን አሳይ ነው። ስለዚህ እኔና እናንተ መጀመሪያ መጠቀም ያለብን በዚህ ካህን ነው። ነገር ግን 1 ሚሊዮን ምእመናን ተሰብስበው አንድ ካህን ማንጻት ይችላሉ? ይችላሉ ወይ? ማዳን ይችላሉ? ስልጣን የላቸው። አንድ ኃጢአተኛ ካህን 1 ሚሊዮን ምእመናንን እግዚአብሔር ይፍታ ብሎ ማዳን ይችላል። ስለዚህ አንዱ እንቅፋት ለጸሎታችን ለዚህ ሰላም እንቅፋት የሚሆነው ቂም ነው። ቂማችሁን መተው። ሁለተኛው ንስሐ ነው። ንስሐ ያልገባ ያልታጠበ ሰውነት ይዛችሁ ኃጢአታችሁን ሳትናዘዙ ወደ ቤተ ክርስቲያን ገብታችሁ በፈጣሪያችሁ ፊት አትቁሙ። ሁለተኛው እንቅፋት ይሄ ነው። ሶስተኛውና መጨረሻው ደግሞ ጨካኞች ሰዎች፣ ርኅራኄ የሌላቸው ሰዎች እግዚአብሔርን አያዩት። እየሳቁ የሚገሉ አሳልፈው ለሞት የሚሰጡ ብዙ አሉ። ጨካኝ የሆኑ ሰዎች ግን አቅፈው ይስሟቸዋል፣ ይስቃሉ። በውስጣቸው ግን የተሳለ ቢላ ይዘዋል። ይሄ ደግሞ ጭካኔ ርኅራኄ የለው። ምነኝ የማናቸው ልጆች ሲባል ጌታ ኢየሱስ ክርስቶስ ለይቶ ነግሯቸዋል። አቡሃ ለሐሰት የሐሰተኞች አባት ዳቢሎስ ነው። እሱ አስቀድሞ ነፍሰ ገዳይ ነበር፣ ጨካኝ ነበራል። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ተመልከቱ። እሱ አስቀድሞ ነፍሰ ገዳይ ነው፣ ክፉ ነው። ስለዚህ የክፉ ልጆች አትሁኑ። ልባችሁ ርኅራኄ ይኖረው። ልባችሁ ምሕረትን፣ ይቅርታን፣ ቸርነትን ማሰብ ያስፈልጋል። ቅዱስ ጳውሎስ እንደተናገረ ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። እነኚህን ይዛችሁ ነው መምጣት ያለባችሁ። ጨካኝ ለጎረቤታችሁ እንቅፋት ይሆናችሁ፣ ለቤታችሁ ሰባት እንቅፋት ይሆናችሁ፣ ለባሎቻችሁ እንቅፋት ይሆናችሁ፣ ለሚስቶቻችሁ እንቅፋት ይሆናችሁ።
ለልጆቻችሁ እንቅፋት ይሆናችሁ፣ ለቤተሰቦቻችሁ እንቅፋት ይሆናችሁ። ክፉ ልብ ያላችሁ ሰዎች፣ ልባችሁ ርህራሄ የሌለው ጨካኝ ሆናችሁ ሰዎች እግዚአብሔርን ለምኑ፣ እግዚአብሔርን ለምኑ። ምን ብለን እንለምን ካላችሁ ንጹህ ልብ ፈጣርልን ባሉት። ይሄን ነው የነው የለመነው ልብ አምላክ ዳይ አቤቱ ንጹህ ልብ ፈጣርልኝ፣ አቤቱ ውስጤን አድሰዋል፣ አቤቱ ልቤን አድሰዋል። መዝሙር 50 ማንበብ ትችላላችሁ። አቤቱ ልቤን አድሰው፣ አቤቱ ንጹህ ልብ ፈጣርልኝ፣ አይኖቼን ከክፉ ከልክል። አቤቱ ጌታ ሆይ ለከንፈሮቼ ጠባቂ አኑር፣ ከንፈሬን ከክፉ ከልክል ይላል። መርዝ እየተፉ ጨካኞች በራቸውን ይዘጋሉ እንዲህ ይላልና ነው። ወገኖች በራሳችሁ ላይ እሳት አታንድዱ። ሮሜ ምዕራፍ 3 ቁጥር 11 እንዲህ ይላል፣ አንድስ እንኳን ጻድቅ የለም፣ ሁሉም ተሳስተዋል፣ ወላዋይ መላስ አላቸው፣ መርዝ የሞላበት ይላል። ምን የሞላበት? ወላዋይ መላስ አላቸው፣ መርዝ የሞላበት። አንድስ እንኳን ጻድቅ የለም፣ ሁሉም ምን ሆነዋል አለ? ተሳስተዋል። ጆሮአችሁ፣ አንደበታችሁ፣ እጃችሁ፣ እግራችሁ ይህን ክፉ ዘመን ማለፍ ከፈለጋችሁ፣ ይህን ክፉ ዘመን መዝለል ከፈለጋችሁ ረጅሙን መላስ ሰብስቡት። ላሉ ባልታ የተከፈተውን ጆሮ ዝጉት። ሰዎች ከእግዚአብሔር ጋር መሆን አለባቸው። መስቀል ስናከብር ይሄ ነው ወገኔ። መስቀል ስናከብር ጨካኝ የነበረ ልብ እግዚአብሔር ቢጨክን እኮ በቃ ዓለም መጥፋት ይችላል፣ በሲኦል መኖር እንችላለን። ወገኔ እሱ ቸር ደግ ስለሆነ ነው ወደኛ የመጣው። ክብር ምስጋና ለመድኃኔዓለም ይሁን። ደግ ስለሆነ ይህን ደግነት ይህን ቸርነት እንጠቀምበት ወገኔ። ሌላው የመጨረሻው በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ አንድ ድህነት እናገኛለን። አንድ ሰላም እናገኛለን። አንድ መረጋጋት እናገኛለን። ይሄ የመስቀሉ ስር ስጦታችን ማናት? እስቲ ንገሩኝ። አረ ንገሩኝ። ድንግል ማርያም። ክብር ምስጋና ለመድኃኔዓለም ይሁን። የመስቀሉ ስር ስጦታ ለኔና ለእናንተ ለባከኑ ለኃጢአተኞች አእምሯችን እረፍት ላጣው ለኔና ለእናንተ ድንግል ማርያምን በመስቀሉ ላይ ሆኖ በመስቀሉ ስር ሰጠን። ደስ ይበላችሁ። ክብር ምስጋና ለመድኃኔዓለም። አዎ ዮሐንስ ወልደ ነጎድጓድ ፍቅሮ እግዚ ይባላል። ታዲያ ተሱ አልተለየም። በመስቀሉ ስር ልጄ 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 ያለች ስታለቅ፣ ልጄ ልጄ ያለች ስትወድቅ ስትነሳ፣ ከሷ ጋር እያለቀሰ ከሷ ጋር እየወደቀ እየተነሳ ጌታ ኢየሱስ ክርስቶስ መለስ ብሎ ሲመለከት በመስቀሉ ስር አያቸው ይላል ዮሐንስ። አዎ ዮሐንስ እነሆ እናት አላቸው። ደስ ይበላችሁ። ክብር ምስጋና ለብለን እነሆ እናት ከዛሬ ቀን ጀምሮ እናቴ እናትህ ናት። እነሆ ከዛሬ ጀምሮ እንደኔ ልጅ ይሆንሻል ብሎ በመስቀሉ ስር እሷን በእናትነት እሱም በልጅነት አረካከበ፣ ተናዘዘ። ወገኖቼ እኔና እናንተ እኮ ስንሞት ብሩ፣ ወርቁ፣ ቤቱ፣ መኪናው ምናምን ቁሳቁስ እቃ ነው ለልጆቻችን የምናወርሰው። የእኛ ጌታ ግን ያወረሰን እናቱን ነው። ደስ ይበላችሁ። ክብር ምስጋና ለ እናቱን ድንግል ማርያምን። አዎ እሷን እኮ ነው ያወረሰን፣ እሷን እኮ ነው የሰጠን። ዮሐንስ እድለኛው ዮሐንስ ወደ ቤቱ ይዟት ሄደ ይላል። ክብር ምስጋና ለመድኃኔዓለም ይሁን። 15 ዓመት እንዴ? አዎ ወደ ቤቱ ይዟት ሄደ። እስቲ በልባችሁ ሳሏት። ዛሬ እናታችን ቅድስት ድንግል ማርያም የመስቀሉ ስር ስጦታችን ናት። ያ መስቀሉ እኮ ለእኔና ለእናንተ አዎ ዙፋን ሆኗል። ደስ ይበላችሁ። ክብር ምስጋና ጌታ የተቀመጠበት ዙፋን፣ ስጋው የተቆረሰበት ዙፋን፣ ደሙ የፈሰሰበት ዙፋን። ታዲያ
ይህ ስጋና ደም የተገኘው በዝ መስቀል ላይ ያን ያየሽ ነበር ስታለክስ የነበረው ታዲያ መስቀሉ ስር ስጦታችን ማን ይነጥቀናል? የኔንና የናንተን ጥፋት የማትፈልግና ሴቶቹ ሁሉ ሲጨነቁ ተጠርታ የምትደርስና ማርያም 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 አልተባለላችሁ ወደፊትም ለሚወለዱት ይባልላችሁ አልደስ ይባላችሁ ክብር ምስጋና ለመድኃኒት እስካሁን ለተወለዱ በደማችን ውስጥ ማርያም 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 አለ። ይሄ ራጅ ቢመረምረው በቃ በሙሉ ማርያም ማርያም የሚል እዚህ ውስጥ አለ። ሁሉ ማርያም ማርያም ተበለሉለት ለተወለደው ድንግል ማርያምን የሚጠላ ሰይጣን ብቻ ነው። ሰይጣን አሳዷታል። አፉን ከፍቶ መርዙን ተፋባት ይላል። አዎ አሳዷታል። 3 አመት ከስድስት ወር በግብጽ በረሃ ተሰዳለች። አውሬው ዘንዶ አፉን ከፍቶ ሊውጣት አሳዷታል። ግን በአሸዋ ላይ ፈሰሰ። መርዙ ማልሰራ ድንግል ማርያም አሸነፈች። ክብር ምስጋና ለመድኃኔዓለም እግዚአብሔር ይመስገን። ወገኔ ታዲያ እቼ መስቀሉ ስር ስጦታና ድንግል ማርያም ርህሩትና አስታራቂና ስንቶቻችሁ ተጠቀማችሁበት ወገኔ? ስለዚህ እናቶቼ አባቶቼ እህቶቼ ወንድሞቼ እንደ ቸርነቱ እንድንጠቀምበት እግዚአብሔር ይርዳን። የመጨረሻ የማጠቃለያ ስጋዬን የበላ በሉ ደሜን የጠጣ የዘላለም ህይወት አለው። ስጋዬን ከበላችሁ ደሜን ከጠጣችሁ ለዘላለም በህይወት ትኖራላችሁ። የዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ የተጻፈ ኃይለ ቃል ነው። ስለዚህ እናቶች አባቶች እህቶች ወንድሞች በመስቀሉ ላይ የተቆረሰው ስጋው በመስቀሉ ላይ የፈሰሰው ደሙ ቅዱስ ዑራኤል ለዓለም ደህንነት የረጨው ደሙ ዑራኤል ማለት የብርሃን መልአክ ማለት ነው። ስለዚህ ቅዱስ ዑራኤል በብርሃን ጽዋ ተቀብሎ ለዓለም የረጨው ያ ደም የኔና የናንተ ብርሃን ነው። ክብር ምስጋና ለመድኃኔዓለም። ስለዚህ በዚህ ስጋውን በልተን ደሙን ጠጥተን አመት በዓል ሲመጣ በዓል ስናከብር ጸሎታችን እንዲያርግ እግዚአብሔር እንዲቀበለው። ደመራ ማለት እጣኑን በችቦው ላይ አድርጋ አዎ ካህናት ጸልየው ወደ እግዚአብሔር አዎ ጸሎታቸው ጮታቸው አሰምተው እግዚአብሔር ሆይ ይህንን ጸሎት ተቀበለው ይህንን እጣን ተቀበለው ይህን መስዋዕት ተቀበለው ብለው ዙሪያውን ከበው ሲጸልዩ ያን ጊዜ ሲለኮስ እጣን ወደ ቀጥታ ወደ ሰማይ ወጣ ነው የሚለው። ክብር ምስጋና ለመድኃኔዓለም። ወደ ሰማይ ወጣ። ያን ጊዜ ተመልሶ የ300 ዓመት ቆሻሻ የተቆለለበት መስቀሉ እዚህ ውስጥ ነው የተቀበረ ብሎ እጣኑ መጥቶ አሳየ። ክብር ምስጋና ለመድኃኔዓለም። ያ መስዋዕት ያረገበት ዛሬ መስዋዕታችን ያረገበት ነው። ዛሬ ጸሎታችን ያረገበት ነው። ዛሬ እጣኑ መስቀሉ ያለበትን ቦታ ያመለከተበት ቀን ነው። ስለዚህ ነው ወገኖች ሁላችሁም በመስዋዕታችን ሲያርግ ልመናችን ወደ ሰማይ ሲያርግ መስቀሉ ያለበትን ሲያመለክት እድለኛው እሌኒ ንግስ መስቀሉን በጸሎት አግኝታለች ደስ ይበላችሁ። በእጣን አግኝታለች ደስ ይበላችሁ። በዚህ በምንለኩሰው ችቦ አግኝታለች። መስቀሉ የተገኘበት ነው ወገኔ። ዝም ብሎ መብራት ማብራት አይደለም። መስቀሉ የተገኘበት ተቆፍሮ የወጣበት ስለሆነ እናቶች አባቶች እህቶች ወንድም በስጋው በደሙ ክበሩ። በስጋው በደሙ አብሩ። በስጋው በደሙ ኃጢአታችሁን ደምስሱ። በስጋው በደሙ በሰላም ኑሩ። ተረጋግታችሁ ኑሩ። ብንኖር በምድር ከብረን ጻድቅ ሆነን መኖር ብንሞት ደግሞ ዘላለማዊ ህይወት አግኝተን ሰላም አግኝተን ለዘላለም መኖር። ይህንን ያዙ። ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። ሰላም ለኢትዮጵያ ሰላም ለሀገራችን ሰላም ለኢትዮጵያ ሰላም ለሀገራችን
ተላክልን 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 ድንግል እናታችን ተላክልን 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 ድንግል እናታችን። በመስቀሉ ሰላምን አደረገ በሚል ቀደም ሲል የተከታተልነው የሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የወንጌል ትምህርት የተሰጠው በአስኮ ደብረ መድኃኒት መድኃኔዓለምና ቅዱስ ጊዮርጊስ ቤተክርስቲያን ነው። የአስኮ ደብረ መድኃኒት መድኃኔዓለም ቤተክርስቲያን በአስኮ አዲስ ሰፈር አካባቢ የሚገኝ ነው። ይህ የመድኃኔዓለም ቤተክርስቲያን ከመተከሉ በፊት ቦታው የቅዱስ ጊዮርጊስና የቅዱስ ኡራኤል ጸበል ቦታ እንደነበር ይነገራል። ዛሬ ላይ ቤተክርስቲያኑ ሲገለገልበት ከነበረው መቃኞ ቤተክርስቲያን ወደ ታላቅ ካቴድራል ይዟዟር ዘንድ ባለፉት 2 ዓመት ከ4 ወራት የግንባታ ተግባራት ላይ እንደነበር ከደብሩ ያገኘነው መረጃ ያመለክታል። ሊቀ ትጉሃን አበጃ ይደባላልኝ እዚህ ቤተክርስቲያን ዋና ጻፊ ነኝ። የህንጻ ቤተክርስቲያን እንዲጀመር ከመንግስት ጋር ያላለሰለሰ ጥረት አድርገን ግንባታ ፈቃድን በማውጣት ቦታውን በማስፈቀድ የህንጻ ቤተክርስቲያን እንዲገነባ አድርገናል። ህንጻ ቤተክርስቲያኑ ህግና ህግን ተከትሎ እንዲሰራ ተደርጎ ለዚህ ደረጃ ደርሷል ማለት ነው። መላከ ብርሃን ዘላለም አምደ ብርሃን እባላለሁ። ያስኮ ደብረ መንከራት ቅዱስ ጊዮርጊስና መድኃኔዓለም ቤተክርስቲያን ዋና ተቆጣጣሪ ነኝ። ትልቁ የዚህ ቦታ እዚህ መድረስ እግዚአብሔር ምን ስራ እንደሰራ በቅዱስ ገብርኤል አማካኝነት የምናውቀው ታሪክ አለ። ቀን ቀን ሰራተኞች ሲሰሩ ይውላሉ። ማታ ማታ ግን ህንፃው አድጎ በቅዱስ ገብርኤል አማካኝነት ጧት ሲመጡ ሌላ ስራ ተሰርቶ ይገኛል እና ይሄ ቦታ እንደዚያው አይነት ሆኖ ነው የምናየው። ስሜ ፍጹም ብርሃን ኪሮስ ይባላል። ህንፃ አሰሪ ኮሚቴ ሰብሳቢ ነኝ። ይሄ የምታዩት ህንፃ ከተጀመረ በአሁኑ ሰዓት 2 ዓመት ከ4 ወር ሆኖታል። መድኃኔዓለም በፈቀደው ጊዜና ሰዓት ይሞላልናል በማለት ተስፋ በማድረግ ነበር የተነሳ ነው መጀመሪያውኑ። ሆኖም ግን የእሱ ፈቃድ ሆነና ህዝቡ በሙሉ ተሳትፎ በፍጹም ተሳትፎ ያለማቋረጥ ገንዘቡ በማፍሰስ 11 ሚሊዮን 800 ሺህ ብር ፈጅተዋል። አጠቃላይ ስራው ከ75% ላይ ተጠናቀዋል። የሚቀረው አሁን 25% ነው ወደ ፍጻሜ ለመድረስ። በአስኮ ደብረ መድኃኒት መድኃኔዓለምና ቅዱስ ጊዮርጊስ ቤተ ክርስቲያን ግንባታ በ2 ዓመት ከ4 ወራት እዚህ ደረጃ ላይ መድረስ የአካባቢው ሰላምና ፍቅር፣ የማኅበረ ካህናቱ ተሳትፎ ቀዳሚ መሆን ለውጤቱ ማሳያ እንደሆነ ተነግሯል። አንደኛ የአካባቢው ሰላም፣ ፍቅር፣ አንድነት፣ ማኅበረ ካህናቱ ለህንፃ ኮሚቴው ታዛዥ በመሆን በማስተባበርና ያሉትን ነገሮች በእውነቱ ካህናቱ በየወሩ የሚያዋጣው መዋጮ አለ። ከገንዘቡ ላይ 11 አስራት በኩራት ማለት ነው። ይሄ የካህናቱ ትልቅ ተሳትፎ ነው። የንስሐ ልጆቹን ከማስተባበር የተለያዩ ነገሮችን ከማድረግ ባሻገር ተስፋ ሰነድ ወስዶ ከራሱ ከደመወዙ ላይ 11 አስራት በኩራት በየወሩ ወደዚህ ቤተ ክርስቲያን አስተዋጽኦ ያደርጋል። ከህንፃ ኮሚቴ እስከ ሰበካ ጉባኤ፣ ከሰበካ ጉባኤ እስከ አስተዳደር፣ ከካህናት ሁሉ ያለው በፍቅር በሰላም በአንድነት የሚሰራ በመሆኑ እዚህ ደርሷል። ከዚህ ህንፃ ጎን ለጎንም የተጀመሩት የልማት ስራዎች አሉ። እነዚህንም እንግዲህ እግዚአብሔር ቢፈቅድ በመልካም ስራ በመልካም አካሄድ እንሄድባቸዋለን ማለት ነው። ስሜ ተካልኝ ይባላል። የመሰረተ የሰንበት ትምህርት ቤት የጉባኤ ሰብሳቢ ነኝ። እንደ ሰንበት ትምህርት ቤት ተወካይነታችን ለዚህ ህንፃ ማሰራት በሰንበት ትምህርት ቤት አባላት ውስጥ ካሉ ለህንፃው የሚያገለግሉ 12 አባላትን እዚህ የህንፃ ኮሚቴ ውስጥ በማሳተፍ በቴክኒክ ክፍል ውስጥ በመረጃና ዶክመንቴሽን እንዲሁም በጽህፈት ቤት ስራ ላይ በርካታ አገልግሎቶችን እያካሄድን እንገኛለን። እስካሁን 11 ሚሊዮን 800 ሺህ ብር ገደማ የፈጀውና 2000 ካሬ ሜትር ላይ ካቴድራሉ ያረፈ እንደሆነ የቤተ ክርስቲያኑ የውስጥ ዲዛይን ስራ በአግባቡ በግንባታ የውጭ ማለትም ደግሞ የግቢ ውስጥ ማስተካከልና ተያያዥ ግንባታዎችን ማከናወን የሚቀጥል ተግባር ነው። በዚህ በግራና በቀኝ የወንዶችና የሴቶች መውጫ ደረጃ አለው። ላይም መገልገያ ቦታ አለው። ይህ ሊሆን የቻለው ምእመናን ከላይም ሆኖ አገልግሎቱም እንዲጠቀሙበት እዚህም ከምታዩት ከላይ ሚዛኒንጉ ላይ ህዝቡ እንዲገለገልበት ነው። ከላይ የምታዩት ዙሪያውን በግራና በቀኝ ፎቅ አለው ማለት ነው። የግራውንድም ደግሞ በጣም ሰፊ አዳራሽ ነው ያለው። በዚህ የምታዩት ህንፃ ቤተ ክርስቲያን ዙሪያ 10 ሜትር ስፋት ያለው ማዞሪያ አለ። የምእመናን ማዞሪያ ገና ይሰራል። እሱ ከታች በጣም ሰፊ የሆነ ቤዝመንት ወይ ደግሞ
አንደርግራውንድ ቦታ ይኖረዋል ማለት ነው። የሁለት የደውል ቤቶችና ዋናውን ጉልላት ስራን አጠናቆ መጨረስ፣ የጣራ ብረት በማዋቀር ቆርቆሮ የማልበስ ተግባር፣ የተገነባውን የቤተክርስቲያኑን ግድግዳ ጥርብ ድንጋይ በመለጠፍ የሚሰራ የግንባታ ተግባርን በ2014 ዓመተ ምህረት ለማከናወን በእቅድ ተይዟል። ህዝቡም የግንባታ ሂደቱን በመጎብኘት ከገንዘብ ባሻገር ሐሳብ እየሰጠ እንደሚገኝ ነው የሰማነው። ህዝቡ ያየ ይመጣል፣ ይገመግማል፣ ያያል፣ ያስባል፣ ይቆረቆራል፣ ሐሳብም ይሰጠናል። በአስኮ ደብረ መድኃኒት መድኃኔዓለምና ቅዱስ ጊዮርጊስ ቤተክርስቲያን ከህንጻ ቤተክርስቲያኑ ግንባታ ጎን ለጎን የሰንበት ትምህርት ቤት አዳራሽ፣ የአስተዳደር ቢሮዎችና የእንግዶች ማረፊያ ለማስገንባትም እቅድ ተይዟል። ህዝበ ክርስቲያን በመሳለምና ግንባታውን በመጎብኘት በደብሩ ባለው ፈዋሽ ጸበልም አገልግሎት በማግኘት እንዲሁም በኢትዮጵያ ንግድ ባንክ የሂሳብ ቁጥር 100,065,76,064 ገቢ በማድረግ የበረከቱ ተካፋይ የሆኑ ዘንድ ጥሪ ቀርቧል። ይሄ በቅንነት እየተሰራ ያለው ቤተ ክርስቲያን በአስቸኳይ እንዳያልቅ በአገር ውጭም በአገር ውስጥም ያሉት ምእመናን እርዳታ እንዲያደርጉልን በእግዚአብሔር ስም እንጠይቃለን። እግዚአብሔር ይስጥልን። ይህ ቦታ ደግሞ ታሪካዊ ቦታ ነው። ገዳምን የሚመስል ገዳማዊ ያለ ቦታ ነው። ጸበሉ ፈዋሽ ነው። ህዝቡ ቦታውን እንዲያውቅ ያስፈልጋል። ለትራንስፖርት ምቹ ነው። ከፒያሳ ቀጥታ ታክሲ አለ። በአጠና ተራ በሎሚ ሜዳ ተዘርጎ ወደዚህ ይመጣል። ሰዎች መጥቶ ባለው ጸበል እንዲፈወሱ ያለውን ነገር ገዳማዊ የሆነውን ቦታ ሱባኤ እንዲይዙ ቦታውን መጥቶ ሁሉም ሰው እንዲጎበኝና አቅም ያለው ሰው ህንፃውን እንድንረዳልን አቅም ያለው መልካም አስተዳደር የተጀመሩት ስራዎች እንድናጠናቅቅ አስተዋጽኦ እንዲያደርግልን ነው መልእክትን የማስተላልፈው። ላስተማሩት ለመከሩን ሁሉ ቃለ ህይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን፣ በእድሜ በጸጋ ይጠብቅልን፣ ስጦታቸውንም ውስተ ንዋየ ሰማያት አድርጎ ለኃጢአት መደምሰሻ፣ ለዲያብሎስ ድል መንሻ፣ ለመንግሥተ ሰማያት መውረሻ ያደርግልዎ። ይህ ቦታ በከተማ ውስጥ የሚገኝ ነገር ግን ገዳም የመሰለ ቦታ ነው። ስለዚህ ትልቅ ቦታ ነው፣ ተአምረኛ ቦታ ነው። እንዲሁ ጸበሉ ከቤተ ክርስቲያኑ ከመተከሉ በፊት ለህዝበ ክርስቲያኑ አገልግሎት ይሰጥ እንደነበረና እንደሚፈውስ ሁሉ ታሪኩን የሚናገሩ ሰዎች ሲናገሩ ሰምተናል ማለት ነው። ስለዚህ ይህ ህንፃ ቤተ ክርስቲያንም ያለምንም ኮሽታ በአጭር ጊዜ ውስጥ አሁን ዶም ለመስራት የደውል ዶም፣ ዋናው ዶም እና ጣራ ለማልበስ ላይ ደርሷል ማለት ነው። ትልቅ ስራ ላይ ደርሷል። እግዚአብሔር ይመስገን። እግዚአብሔርን አመስግኑት። እናንተ ከተባበራችሁ በዚህ በሀገር ውስጥም በውጭም ያላችሁ ህዝበ ክርስቲያን ይህንን ለዚህ ህንፃ የሚያስፈልገውን ግብአት ካሟላችሁ በአጭር ጊዜ ስራው ተጠናቆ ለምርቃት ይበቃል ማለት ነው። እግዚአብሔር ይፍቀድልን። ስለ ይህንን ካልኩኝ ልማት ይሄ ብቻ አይደለም። ቤተ ክርስቲያን ለምትፈልገው ነገር ሁሉ የሚያገለግል ትልቅ አዳራሽ ነው የተጀመረው። እነዚህ ወጣቶች እግዚአብሔር መንፈስ ቅዱስ አቀብሏቸው ከኪሳቸው ገንዘብ እያወጡ ተማሪዎቹ ሁሉ ሳይቀሩ አምስትም አስርም ያላቸውን እንደ አቅማቸው አዋጥተው ነው መሰረቱን የጀመሩት። ሌሎች ስራዎችም ይሰራሉ። ምእመናን የቢሮ ስራዎች ይሰራሉ። እንግዶች የምናስተናግድበት እንደምታዩት ቢሮ በደንብ አልተሰራም። እግዚአብሔር እድሜ ለንስሐ ዘመን ለፍስሐ ይንፈገን፣ ለንስሐ ሞት ያብቃን። ቅዱስ ሥጋውን ክቡር ደሙን ተቀብለን ለርስተ መንግሥተ ሰማያት እንድንወርስ የአምላካችን ቅዱስ ፈቃዱ ይሆንልን። ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። ይህን ህንፃ እግዚአብሔር አስፈጽሞ ለአገልግሎት እንዲበቃ የአምላካችን ቅዱስ ፈቃዱ ይሆንልን። ጸሎታችንን ተቀብሎ አምላካችን ሀገራችንን ሰላም ያደርግልን። አይናችን ነሽ ማርያም፣ አንቺን አይንኩብ። የተዋህዶ ልጆች እንወድሻለን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ተመልካቾቻችን፣ ዛሬ ስለ ሰማዕታት በተመለከተ ሰማዕትነትስ ምን ማለት ነው? የሰማዕትነት ህይወትስ ምንድን ነው? የሚለውን ሀሳብ ከእንግዶቻችን እንማራለን። በያላችሁበት ሆናችሁ ፕሮግራማችንን ተከታተሉ። ከዚህ በመቀጠል እንግዶቼ ራሳቸው እንዲያስተዋውቁ ጋብዛለሁ። መምህራችን ፈንታ ገላው እባላለሁ። ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ቃለ ህይወት ያሰማልን። መምህራችን መጋቢ ብሉይ ተክለ ወልድ ነጥቄ እባላለሁ። የመጣሁት ከመሪ አያት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ ነው። እንግዶቻችን ወደዚህ ፕሮግራም ስለመጣችሁ ከልብ እናመሰግናለን። በብሉይ ኪዳን እነ ሰማዕታትስ እነማን ናቸው የሚለውን ሀሳብ መምህራችን። ሰማዕት ምስክር ነው።
እዚ ላይ ምንመለከተው ስማ አጽድቅ የሚለው ላይ ነው ምናተኮረው የውነት ምስክሮችን ነው ምናሳየው ምክንያቱም ብዙዎቹ በመጽሐፍ ቅዱስ ውስጥ የተቀመጡት ምስክር ነው ሰማዕት ማለት ምስክር ማለት ከሆነ ያ ምስክር ከብሉይ ኪዳን ጀምሮ እግዚአብሔር ስለራሱ የመሰከረውን እናነሳለን እግዚአብሔር ስለራሱ ምክንያቱም ሲናገር አምላክነቱን ተናግሮ ከኔ በቀር ሌሎች አማልክት አይኖሯችሁ ብሎ ተናግሯል ስለራሱ የተናገረውን በመጽሐፍ ቅዱስ ውስጥ አክብረን ለነከተለው እንደሚገባ የሚያሳይ ከዚያ በኋላ እግዚአብሔር ስለ ደጋግ ሰዎች ተናግሯል እዚህ በዘፍጥረት ምዕራፍ 7 መንሻው ላይ ስለ ደጋግ ሰዎች ስለ ነኑህ ያነሳበትን ስናደም በፊቴ ጻድቁ ነ ተገኝታል ሲለው ስለ ደጋግ ሰዎች ሲመሰከር ያየንበትን ነገር ምንማርበት ነው ከዚያ ሲቀጥል በነቢያት ዘመን ነቢያት የትንቢት ሐሳብ ይዘው ቢመጡም ግን የገጠማቸው መከራ እግዚአብሔርን ለዓለም ለማስተዋወቅ ትንቢትም ቢሆን በጊዜው የሚደረገው ነገር በአጠቃላይ ለዓለም ለመንገር ስለ እግዚአብሔር መናገር ነውር በነበረበት ዘመን እነዚያ ነቢያት ድሆች መገፋት የለባቸውም ድሆች አርነት ነፃ መውጣት አለባቸው ክፎች ከክፋታቸው መራቅ አለባቸው ዓለም ወደ እግዚአብሔር መመለስ አለበት እግዚአብሔርን ማምለክ አለበት ብለው ሲነሱ ብዙ መከራ ደርሶባቸዋል ጣዖት የሚያመልከው ዓለም በሙሉ ብዙ መከራ አሳይቷቸዋል። በኢየሩሳሌም በመከራ ስደት በገጠማት ዘመን አንቲያኮስ የሚባለው በተለይ ክፉ አይዛባዊ ግሪካዊ ንጉስ በመጣ ጊዜ የኢየሩሳሌምና ህዝቧን እንዳልነበረ አድርጎ አጥፍቷል። በዚያ ጊዜ መስዋዕት ይሰዋበት የነበረውን ንጹሁን ቤተ መቅደስ የሪያ መስዋዕት እንዲሆን በማድረጉ የለም አይሆንም ብለው አላዓዛር ተላላቁ የውነት ሰዎች አላዓዛርና ልጆቹ ሚስቱም ጭምር ጡቷን እየተቆረጠች እሱ በገደል በርጥብ ቆዳ ተቀለው ወደ ገደል አይዛባውያን አረማውያን ሲልኩታ አይተናል ስለ እግዚአብሔር ብቻ ለምን በዚህ የእግዚአብሔር ክብር በከበረበት መቅደስ ላይ ዓለምና ዓለማውያን ወይም ጣዖት የምድራዊ ጣዖት እግዚአብሔር የሚጸየፈው ነገር ለምን ይደረግበታል በሚል በዚያ ዘመንም እንኳን ስለ እግዚአብሔር ሊመሰክሩ ተነስተው መከራ የተቀበሉ ብዙ ቅዱሳን ሰዎች እንዳሉ እንማራለንና ምስክር ስንል በብሉይ ኪዳን ዘመን የምናየው ነገር አለ ምስክር ስንል በአዲስ ኪዳን ዘመን የምናየው አለ ምስክር ስንል በዘመነ ሊቃውንት ምናየው አለ እስከኛ ዘመን ድረስ የሚቀጥል እንደሆነ ነው የሚያሳየው እና ያ ግን የሚያተኩረው ስማ አጽድቅ የሚለው ላይ የውነት ምስክሮች ናቸው አሁን የሚነሱት ኮት የምናረገው እነዚያ ሰማዕታት ተብለው የሚነገርላቸው ብዙ ቁጥር የተደረገላቸው ስያሜ የተሰጣቸው ምስክሮች ናቸው ስለዚህ እነዚያ ምስክሮች ደግሞ በደም የመሰከሩ አሉ ያለ ደም የመሰከሩ አሉ ደመ ሰማዕታት የሚባሉ አሉ ዘእንበለ ደም ደግሞ ሰማዕታት የሆኑ አሉ ያለ ደም ሰማዕት ሆኖ በጽሑፋቸው መናፍቃንን ይዋጉ የነበሩ በደረጃ ምናነሳ ይሆናል ማለት ነው በጽሑፋቸው መናፍቃንን እየተዋጉ የነበሩ ስለ ክርስቶስ ስለ ቤተክርስቲያን ስለ እግዚአብሔር መንግስት ይናገሩ የነበሩ ይመሰክሩ የነበሩ እነዚህ ሁሉ ምስክር ናቸው ከዚህ የተነሳ መጽሐፍ ቅዱስ በተለያየ አገላለጽ ምስክሮችን ይገልጻቸዋል ምስክር የሚለውን ግን መያዝ አለብንና ብዙ ጊዜ የሚታወቀው ሰማዕታት ተብሎ ሲገለጽ ብዙዎች መከራ የከፈሉ የተጋደሉ ሰዎች ስለ እግዚአብሔር መንግስት ስለ እግዚአብሔር እየተናገሩ እግዚአብሔር የለም የሚሉ እግዚአብሔርን የሚገፉ ሰዎች ስለነበሩ የሚያሳይ ስለነበረ ያን በመቃወም እግዚአብሔርን ወቋት ተወቆ የሚል ነገር ስለነበረ በዚያ ዘመንም ነበሩና ከተለመደው ወጣ ብለን ሰማዕታት ሲባል በዚህ ዘመነ ሰማዕታት የተባለ በኋላ እናነሳዋለን በዚያ ዘመን ስለተነሱት ብቻ ምናነሳበት ሳይሆን ሰማዕት የሚለው ነገር መሰረታዊ በብሉይ ኪዳን ብዙ ምስክሮች ነበሩ እግዚአብሔር ስለራሱ መስክሯል እግዚአብሔር ስለልጁ መስክሯል እግዚአብሔር ስለመንፈስ ቅዱስ መስክሯል በብዙ መንገድ መናገር ምን ይችላልበት ነገር አለ ከዚህ በኋላ ደግሞ ክርስቶስ ስለአባቱም የመሰከረበትን ምናነሳበት መንገድ በመጽሐፍ ቅዱስ አለ ማለት ነውና ምስክር የሚለው ነገር እንዳንወስነው የሆነ ቦታ ላይ እንዳንገደበው ለማንሳት ነው አመሰግናለሁ
ቃለ ሕይወት ያሰማልን። ተጨማሪ በዚህ ሐሳብ ላይ መጋቤ ብሉይ፣ እኔ በሁለት መንገድ ነው የምወስደው። አንደኛው እውነተኛ ምስክርነት ነው፣ ሁለተኛው ደግሞ ሐሰተኛ ምስክር አለ። እነዚህን ሁለቱን ለይተን ማየት ይገባል። ሁሉም ግን እውነትን ይዘን መሰከረን ሊሉ ይችላሉ። ግን በአንድ በኩል ያለው እውነተኛ ይሆናል፣ በአንድ በኩል ያለው ደግሞ ሐሰተኛ ይሆናል። እነሱ ግን ሐሰተኛ ሆነው ሳሉ ክርስቶስን ሐሰተኛ በማለት የተነሱ ስለሆነ ተንሱ ላዕሌ ሰማዕት አመጻ፣ የሐሰተኛ ምስክሮች ተነሱብኝ ብሎ ፈሪሳውያንን፣ ሰዱቃውያንን፣ ሌሎችንም ክርስቶስን ይጠሩት የነበሩትን ሁሉ ለእውነት የመጣውን ለሰላም የመጣውን የአዳም ልጆች ሁሉ ነፃ ለማውጣት የመጣውን ስጋውን ቆርሶ ደሙን አፍሶ ለማዳን ወደዚህ ዓለም የተላከውን እውነተኛውን የእግዚአብሔርን ልጅ እግዚአብሔርን አንተ የሰው ልጅ ነህ እንጂ የጠራቢው የዮሴፍ ልጅ ነህ እንጂ እውነተኛ አይደለህም በማለት ያው ሐሰተኛ ሆነው ተነስተውበታልና ይህን ሁለቱን ለይተን ማየት ይገባል ለማለት ነው። ካፍታ ቆይታ በኋላ እንመለሳለን። የምትመለከቱት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው። ተመልካቾቻችን ፕሮግራማችን ይቀጥላል። ምናልባት ከዚሁ ተጨማሪ ሐሳብ ላይ ሐሰተኛ ምስክሮች እንዳሉ ሆኖ እውነተኛው ምስክሮች ደግሞ አሉ። በቤተክርስቲያን ላይ ለምሳሌ እነ ኢሳይያስን ቅድም እንደዘረዘራቸዋቸው ተጨማሪ የምንላቸውን አሁን ትውልዱ ከዚህ ሊማር የሚችለው ነገር ምንድን ነው? አሁን በብሉይ ኪዳን በትንቢተ ዳንኤል ምዕራፍ 3 ላይ ስንመለከት ሶስቱ ህፃናት ጥሩ ምስክሮች ናቸው። እናል መማር አለብን። ለህፃናቱም ለወጣቱም በአዲስ ኪዳን ላለውም በብሉይ ኪዳን ላለውም እግዚአብሔርንና እግዚአብሔርን ማምለክ ያስፈልጋን በሚል እውነተኛ ምስክሮች ሲሆኑ ሆዴም ላይ ደረቴ ይቅላ ያሉ እንደነሱ ስደተኞቹ ነው ከኢየሩሳሌም ወደ ባቢል ሄደው በዚያ በናቡከደነጾር ስር ሆነው ነገር ግን ዓለም አታሏቸው ምቾት ስተት ውስጥ አስገብቷቸው አንተ አምላክ ነህ ብለው ንጉሱን ሆዴም ላይ ደረቴ ይቅላ ብለው ለስጋዊው ዓለም ተደልለው ተሸንግለው እውነተኛውን አምላክ መናገር ሲያቅታቸው ሶስቱ ህፃናት አናንያ፣ ዛሪያ፣ ሚሳኤል ምንላቸው የተቀመጡ ህፃናት ግን የለም አንተንም እኛንም የፈጠረ እግዚአብሔር አለ ብለው በመናገራቸው ከዚህ የበለጠ ምስክርነት የለም። ይህንን በመናገራቸው በዚያ በብሉይ ኪዳን ያየነው ታሪክ በጣም ሰፊ ነገር አለ። እግዚአብሔርን ነው የምናመልከው፣ እግዚአብሔር ደግሞ አንተንም እኛንም የፈጠረ አምላክ ነው ብለው መስክረዋል። በዚህ እነዚህ እውነተኛ ምስክሮች ናቸው። ሌሎች ግን በዘመነ ኤርሚያስ በስደት ዘመን የነበረው እንደ ሐናንያ የሚባል ሐሰተኞች የነበሩበት ዘመን እንደነበረ መጽሐፍ ቅዱስ ይናገራል። ኤርሚያስ ንስሐ ግቡ እያለ ሰዎችን ወደ እግዚአብሔር እንዲቀርቡ እያደረገ ሐናንያ ደግሞ የኤርሚያስን እንዲያስተዋግሉ እንዳይቀበሉ ይሄ ዝም ብሎ አድካሚ ነው ልክ ዛሬ በዘመኑ እንደሚባለው ትምህርቱ መቀበል ትምህርቱ በትምህርቱ መለወጥ መዳን ሲገባቸው ብዙዎች ይሄ ዝም ብሎ አላስፈላጊ ነው ዝም ብሎ የእንትን ትምህርት ነው ምናምን እየተባለ ስያሜ ታይትል እየተሰጠ ሰዎች ወደ ህይወት እንዳይመጡ ይደረጋል። እና በዚያ ዘመን የኤርሚያስን ትምህርት ሐናንያ የሚባለው ያስታጉሉ ያበላሽበት ነበረ። ሐሰተኛ ምስክሮች ነበሩ። እና በዚያ ዘመን እውነተኛ ምስክሮች ንጉሱ የነገስታት ንጉስ እግዚአብሔር ነው ሲሉ፣ ሐሰተኞቹ አንተ ነህ ንጉስ የነገስታት ንጉስ አንተ ነህ እያሉ ያዜሙለት ነበር ለናቡከደነጾርና ለመሳፍንቱ ለሹማምንቱ በዙሪያው በደረጃ እነሱ ደግሞ ለሱ ሁሉ ህዝቡ ሁሉ እሱን እስኪያመልኩ ድረስ ደርሰው አቀረቡለት ዜማ ምስጋና። የለም ምስጋና የሚያስፈልገው እግዚአብሔር ብቻ ነው በማለት እነዚህ ህፃናት ተቋቁመዋል። ዳንኤልም ተመሳሳይ ነው ታሪኩ ልክ። ስለዚህ እንደዚህ አይነት ምስክር ሐሰተኛ ምስክሮች አሉ። አዎ አሉ። በዚያ በመጽሐፈ ሶስና ላይ ስንመለከት የተቀመጠውን ታሪክ እናያለን። ሐሰተኛ ሰዎች ምስክሮች ቀርበው መልካሟን ሶስናን አደጋ ላይ ሲጥሏት ተመልክተናል። ደግሞ ዳንኤል የሚባል ደግሞ ደግ ሰው ደግሞ መልካም ሰው ደግሞ መጥቶ የእነሱን ሐሰት ሲገልጥባቸው መጽሐፉ አስቀምጦታል። ስለዚህ ምንጊዜም በዘመናት ምስክር ስንል እንደተነሳው ሁለት አይነት ነው። ለዚህም ነው ዳኛ መሀል ላይ ተቀምጦ ግራና ቀኝ ዳኞች ይኖራሉ፣ የግራና የቀኝ። ከዚያ በኋላ ከሳሽና ተከሳሽ ሲቀርቡ በሁለቱም አቅጣጫ መስቀለኛ ጥያቄ የሚያቀርቡ ትክክል እንዴት ነው አካሄዱ፣ እውነቱ የትኛው ላይ ነው ያለው የሚለውን ነገር ስለሚያስጨንቅ ነው። እውነት የእውነት ምስክር መሆን በጣም አደገኛ ነገር ነው።
ምክንያቱም መከራ ወደ መከራ ያሻግራል። አሁን ብዙዎች ተደብቀን ነው የምንመስከር ምስክር መስክሩ ሲባሉ ስለ አንድ ጉዳይ መኖር ስለሚፈልጉ በስጋ ያነናሩ በፖለቲካው ዓለም የመጋረጃ ዘርጉልንና ተደብቀን ድምጻችንን እናሰማ ይላሉ። ምስክር ግን ፊት ለፊት ነው። እነዚህም የእግዚአብሔር ምስክሮች እንደደመና በዙሪያችን የከበቡ ናቸው ያለው የተናገረላቸው ፊት ለፊት ከነገስታት ጋራ እናንተ የተፈጠራችሁ ናችሁ እናንተንም እኛንም የፈጠረ እግዚአብሔር አለ ብለው ሲከራከሩ ሐሰተኞቹ ግን እነሱን ደግፈው ከስር ከስር የሚንጠባጠበውን ፍርፋር እየለቀሙ የሚኖሩ ሁልጊዜም የሚደለሉ በሽንገላ የሚለወጡ በጣም ብዙዎች ናቸው ማለት ነው። ሰማዕታት እነማን ናቸው? ሰማዕትነትስ ምን ምን ያካትታል? ምናውቃቸው እንደነ ቅዱስ ጊዮርጊስ፣ እንደነ ቅዱስ አርቼማ፣ እንደነ ቅዱስ ስጢፋኖስ ያሉት ሰማዕታት ቤተክርስቲያን የታነጸላቸው ጽላት የተቀረጸላቸው ቅዱሳን ናቸው። እንደ መጽሐፍ ቅዱስ እንደ እነዚህ እግዚአብሔርን በደንብ ያውቁታል። እግዚአብሔር ማን እንደሆነ ንጹሐ ባህሪ እንደሆነ ለሰው ልጆች ሁሉ በጎ ነገር እንዲሆንላቸው በጎ የሚሰጣቸው የሚያደርግላቸው እግዚአብሔር እንደሆነ የነሱንም ዋጋ የሚሰጣቸው እሱ እውነተኛ ጻድቅ ቅዱስ እግዚአብሔር ፊት አይቶ የማያዳላ ለእውነት ብቻ የቆመ እግዚአብሔር እንደሆነ በደንብ ስለሚያውቁ ሰማዕታት ከዛን ጊዜ ጀምሮ የነበሩ ናቸው ለማለት ነው። ቃልዎት ያሰማልን። ተመልካቾቻችን ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ሆኑ። የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ተጨማሪ ዶክተር እጩ አምራችን እስኪ በዚህ ሐሳብ ላይ በዘመነ ሐዋርያት የታ ምስክሮች ተሆናላችሁ እንግዲህ በአለም መካከል ሂዱ። ምክንያቱም ከዚያ በኋላ ጌታ ስጢፋኖስ ነው ያለው። ጌታ ካረገ ከ8 አመት በኋላ ሌሎች ትልልቅ ምስክሮች ቅዱስ ጳውሎስን ጨምሮ እንደተነሱ ብዙ መከራ እንደተቀበሉ በክርስቶስ እናውቃለን። በህይወታቸው ነው ምን ይላል ማቴዎስ 10:16 ላይ አስቀድሞ በአለም መንፈስ ቅዱስ ከመምጣት በፊት ይህን ማስጠንቀቂያ ጌታ መድኃኔዓለም ኢየሱስ ክርስቶስ ለደቀ መዛሙርቱ ሲነግራቸው ነበር። ወናሁ አነፌኖክሙ ከመ አባግዕ ማእከለ ተኩላት ኩኑ ጠይባነ ከመ አርዌ ምድር ወኩኑ የዋሃነ ከመ ርግብ፣ እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ፣ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ ብሏቸዋል። ይሄ መከራ ይመጣባቸዋል። ሰማዕትነት ስለ ክርስቶስ ሊመሰክሩ ሲነሱ እሱን ስለ እሱ ለማስተማር ስለሱ አዳኝነት ስለሱ ህይወትነት ስለሱ ብርሃንነት ስለሱ መንገድ ስለሱ ህይወትነት ሁለንተናው ሲመሰክሩ መከራ ይመጣባቸዋል ብሎ አስቀድሞ ነግሯቸዋል። ግን በማስተዋል አገልግሎታችሁን አድርጉ፣ እንደ ባብ ልባሞች ሁኑ፣ እንደ ርግብ ደግሞ የዋሆች ሁኑ። በጥበብ በተሞላበት ምስክሮች ስትሆኑ እንደው ዝም ብሎ ሂዶ አንገተ መስጠት ሳይሆን ምንድነው የሚያመጣው ነገር። ይሄ በሐዋርያት ዘመን የነበረው ነው። ከዚያ በኋላ ሐዋርያት የተሰጣቸውን አደራ ተቀብለው እያንዳንዳቸው በድንጋይ ተቀጥቅጠው በጉድጓድ ተጥለው በእሳት ተቃጥለው በሰይፍ እንደ ቃሪያ እንደ ሽንኩርት ተከትፈው ተቆራርጠው ብዙ መከራ ደርሶባቸው አልፈዋል። ከዚያ መካከል ቶማስንም ብናነሳ በራሱ ቆዳ አሸዋ ሞልቶ ተሸክሞ ለመሄድ የተገደደው እንዲህ ናቸው። ቅዱሳን ሐዋርያት የሰማዕትነት በረከትም ጭምር አግኝተዋል። ሰማዕትነትም ያልተነገረው ራሱን የቻለ ሐዋርያት ናቸው። ወንጌል ለመስበክ ሲሄዱ ነው ይሄ አይነት ነገር ይመጣባቸው። ግን አለም አበባ ጉንጉን ይዞ አይጠብቃችሁም፣ ሰይፍ ስለት ነው ይዞ የሚጠብቃችሁ ብሏቸዋል። በዚያ መሰረት መከራ ተቀብለዋል ማለት ነው። ከዚህ የተነሳ ወደ ሌላው የሮምን ዘመን ስናነሳ በሮም አደባባይ በ110 ዓመተ ምህረት አግናጢዮስ ማየት እንችላለን። አግናጢዮስ ስለ ክርስቶስ የተናገረ ትራያኖስ በሚባለው ዘመን ነው፣ ዘመነ መንግስት ነው። በትራያኖስ የሚባል ዘመነ መንግስት እንደዚህ አይነት አይዛባዊ ንጉስ በተነሳ ጊዜ ስለ ክርስቶስ በመናገሩ በመስበኩ ብዙ መከራ ገጥሞት በሞት መከራ አግኝቶት በሞት ነው ያለፈው። ፖሊካርፕን ማየት እንችላለን። በጣም አስገራሚ ሰው ነው። በ155 ዓመት ነው መከራ የተቀበለው። በተለይ ከ69 እስከ 155 ባለው ዘመን ውስጥ እጅግ በጣም አሳዛኝ የሆነ አንዶኒዮ ፒዮ የሚባል አደገኛ የሆነ ክፉ አይዛባዊ ንጉስ ተነስቶ ነበር። በዚያ ዘመን
ብዙ መከራ ብዙ ፈተና ደርሶበት ፖሊካርፕ ሰማዕትነት ተቀብሏል። በመጀመሪያው 300 ዘመን አጠቃላይ ለማንሳት ሲነሳ እንዲህ አይነቱ መከራ በተለይ ከ64 ዓመት እስከ 313 ዓመተ ምህረት ድረስ የሰማዕትነት ዘመን ነበር። ቤተክርስቲያን የተፈተነችበት ዘመን ነበር። ቤተክርስቲያን በቃ ከሐዋርያት ጀምሮ ተላውያን ሐዋርያት ሐዋርያትን የሚከተሉ ትልልቅ መምህራን በኔሮን ትዛዝ ከ54 እስከ 68 ዓመተ ምህረት በቤተክርስቲያን ታሪክ በድሚቲያኖስ በ81 እስከ 96 ዓመተ ምህረት በትራያኖስ አሁን እንዳነሳ ነው በ98 እስከ 117 ዓመተ ምህረት የቤተክርስቲያን ታሪክ በማርቆስ አውሬሊያኖስ በሚባለው በ161 እስከ 180 ድረስ ባለው ቤተክርስቲያን በጣም ትልቅ ፈተና ገጥሟት ነበር። በሲፒቲሚያኖስ የሚባለው ከ193 እስከ 211 ዓመተ ምህረት በዳኪዮስ ዘመነ መንግስት ከ249 እስከ 251 ዓመተ ምህረት የመጨረሻው ሰባተኛው ምናይ ዲዮቅልጥያኖስ ነው 284 እስከ 305 ዓመተ ምህረት በጣም በጣም ክርስቲያን የተባለ የክርስቶስን ስም የጠራ በክርስቶስ ያመነ ስለ ክርስቶስ የተናገረ ለአውሬ በቲያትር እንደመዝናኛ ለአናብስት አደባባይ ላይ ቁጭ ብለው ህዝቦች ይዝናኑበት ነበር። አንበሳው ሲገነጣጥለው ሲሰባበረው ለምን እግዚአብሔርን ስለመሰከረ ስለ ክርስቶስ ስለተናገረ እና በዚያ አደገኛ ጊዜ ቤተክርስቲያን የተፈተነችበት ሰማዕትነት ወይ የሰማዕታት ዘመን የሚባለው በጣም ብዙ ከሐዋርያት ቀጥሎ የነበረው ዘመን ያ ነው። ከዚያ በኋላ በማይከሉ በ318ቱ ሊቃውንት በኤፌሶን በኒቅያ ጉባኤ ጀምሮ በአሪዮስ መጀመር እንችላለን። በኤፌሶን በቁስጥንጥንያ የተሰበሰቡ እጅግ በጽሁፍ ለአላውያን ለመናፍቃን መልስ ሲሰጡ ነበር። ያ ብቻ አይደለም፣ በጽሁፍም በደምም ልክ እንደ ቶማስ ዘመራስ እጅ እግሩን አጥቶ ተቆራርጦ ቶማስ ዘመራስ የሚባለው ምርጥ ሐዋርያ ምርጥ አባት እጁን እግሩን ቆርጠው እያንዳንዱን ሕዋሳት እየቆረጡ እየተጫወቱበት እየቀለዱበት ግን በቅርጫት ደቀ መዛሙርቱ ይዘውት ይሰብክ ነበረ። እንዲህ ነበረ ምስክርነት ማለት እንደዚህ ነው። እስከ ሞት ድረስ ወደ መቃብር እስኪወር ድረስ በቅርጫት እየተያዘ 318ቱ ሊቃውንት በኒቅያ ወይ አሁን ሃጊያ ሶፊያ ይባላል ቱርክ ያለው ትልቁ ቤተ መቅደስ በዚያ ውስጥ በነበረው ጊዜ መልስ ሊሰጥ በሄደ ጊዜ በተጭኖ እንደ ዕቃ በአህያ ነበር የሚሄደው። ቅርጫቱ በሌሊት ተነስተው አህዮቹን እንዳይሄድ ብለው አርደው ጠበቁ። አህዛብ አርዮሳውያን እንደዚያ ነበር ያደረጉት። ደቀ መዛሙርቱ ዕቃ ጫኑ ሲላቸው ሲሄዱ አህዮቹ ሙተዋል። በሌሊት ተነስተን ጉዞ እናደርጋለን ብለው ሲነሱ አህዮቹ የሉም። መልሰው ሲነግሩት ሂዱና ዝም ብላችሁ አንገታቸውን አህዮቹ ላይ አድርጉ ይነሳሉ አላቸው። እንዲህ ክብርም አለው። ያን ጊዜ አህዮቹን የጥቁሯን ከነጯ የነጯን አንገት ከጥቁሩ አድርገው እንደውም ውበት ያላቸው አህዮች አድርጎ ሰጠው ይላል። እና እንዲህ አይነት ጀግኖች በዘመነ ሊቃውንትም ዘመን ሰማዕትነት ሲቀበሉ በጽሁፍ ሰማዕትነት የሰጡ በመናገር ዘመናቸውን በሙሉ ጊዜያቸውን የጨረሱ እድሜያቸውን ያሳለፉ ምስክሮች በጣም እንደ ደመና የከበቡ ናቸው አለ ሐዋርያው ቅዱስ ዮሐንስ። ብዙዎች ናቸው አለ፣ እንደ ደመና ናቸው አለ። አሁን ደመና እንዴት ነው ሁሉን ጅብ አድርጎ እንዳለ ቆጥረን የማንጨርሳቸው? አሁን እኛ ቤተክርስቲያን የሰራንላቸው ገድል የጻፍንላቸው በጣም ጥቂቶች ናቸው ቅድም እንደተነገረው። ነገር ግን ስማቸው በጣም ብዙ በጠራነው ዘመን ውስጥ እነዚህ ነገስታት ዓለምን ሲያስጨንቁ ራሳቸውን አምላክ አድርገው ሲኖሩ የለም አይደላችሁም፣ አምላክ አማልክት እግዚአብሔር ነው፣ የጌቶች ጌታ እግዚአብሔር ነው፣ የነገስታት ንጉሥ እግዚአብሔር ነው፣ ኢየሱስ ክርስቶስ ወረደ ተወለደ፣ ለዓለም በመስቀል ላይ ደሙን አፈሰሰ፣ ስጋውን ቆረሰ፣ ዓለምን አዳነው፣ የዓለምን እስራት ፈታው ብለው በነዚህ ጨካኝ ነገስታት ጨለማ አሳሰብ ባላቸው ነገስታት የብርሃን ምስክርነት የብርሃን መረጃ ሆነው የቀረቡ ማስረጃ ሰጥተው ሳይሆን ሕይወታቸውን ሰጥተው የመሰከሩ እነዚያ ሰማዕታት በዚያ ዘመን አጀማመሩ ሰማዕታት የምንላቸውም በዚያ ደረጃ ናቸው። በደም ያለ ደም፣ በጽሁፍ በንግግራቸው በብዙ ጉዳይ ሕይወታቸውን የሚያሳልፉ ልክ እንደዚያ ቁጭ ብለው እንደ 318 መልስ የሚሰጡ ተዘጋጅተው አሁን እኛ በዚህ ዘመን መልስ ለመስጠትም ሳይሆን በተለያየ ምክንያት የተሳሳተውን ሰው መመለስ ትልቅ ሰማዕትነት ነው።
የተሳሳተው ነው። እኛ ግን የተሳሳተ ሰው ካገኘን ገፍተን ገደል መላክ ነው። እንደው ማግንተን ነው እንዴ የተሳሳተ? ስለዚህ ከነዚያ ሰዎች ያየነው ያለ ደም ሰማዕት ይሆናሉ ቁጭ ብለው ስለ ክርስቶስ እየጻፉ ስለ ክርስቶስ እየተናገሩ ህይወታቸውን ያሳለፉ። መምራችን ቃለ ህይወት ያሰማልን። ተመልካቾቻችን ካፍታ ቆይታ በኋላ እንመለሳለን። የምትመለከቱት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ይህ ዘመን የሰማዕታት ዘመን ነው ማለት እንችላለን ወይ? እንግዲህ ሰማዕታትን በብዙ መንገድ እንገልጻቸው እንችላለን። በዘመናችን ያሉት እነማን ናቸው ሰማዕታት የሚባሉት ወይንስ በሰማዕትነት ህይወት ውስጥ ያለፉት እነማን ናቸው ስንል እኛ በወለ ገሌ ገሌ ብለን መጥራት አንችልም። እንደዛም ሊሆን አይችልም። ግን በጣም ብዙ ምእመናን የቀደሙትን ሰማዕታት በማሰብ የቀደሙትን ሰማዕታት ህይወታቸውን በደንብ በጥልቅ በመረዳት ዛሬ ላይም ሰማዕትነትን እየተቀበሉ ያሉ ሰማዕታት አሉ። ሰማዕትነት በምን መንገድ የሚገኝ ነው ስንል ስለ እውነት ብቻ ቆመን መናገር ከቻልን፣ ሳናፍር ሳንፈራ የሚመጣውን መከራ ሁሉ ታግሰን መቀበል ከቻልን በዚህ አይነት መልኩ የምንቀበለው ሰማዕትነት ይባላል። በኋላኛውም ዘመን የበለጠ እጥፍ ክብር የሚያሰጠን ስለሆነ ተስፋችን ይሄ ነው። ለኛ ለክርስቲያኖች በይበልጥ ተስፋችን ይሄ ነውና በዚህ አይነት መልኩ ሰማዕታትን ልናያቸው እንችላለን። ከዛ ውጪ ግን ስጋዊ ነገር ለማግኘት ብንወጣ ብንወርድ፣ ገደል ውስጥ ውሃ ውስጥ ብንጠልቅ፣ በዚህ አይነት መልኩ ብንሞት ያ ደግሞ ያው ስጋዊ ጉዳያችን ለመፈጸም ያደረግነው እንጂ በሰማዕትነት የሚቆጠር አይደለም። ተጨማሪ ሐሳብ ላይ በዚህ መምራችን በሰው ሰራሽ ነገሮች ውስጥ ቤተክርስቲያንን እጠብቃለሁ ቤተክርስቲያንን አስጠብቃለሁ ብለው የቆሙ በዚህ ምክንያት የተገደሉ በዚህ ምክንያት መከራ የደረሰባቸው ሰማዕታት ናቸው። በእኛ ዘመንም መገፋት አለ። ግን ለክርስቶስ ነው ወይ? ግን ለመንግስተ ሰማያት ነው ወይ? ግን ለጽድቅ ነው ወይ? ብዙ የምንቀበለው መከራ እንደው ለስጋዊ ሐሳብ ሆዴ ይምላ ደረቴ ይቅላ ከሆነ ትክክል አይደለም። መንግስተ ሰማያትን ለመንገር ለመግለጽ ንስሐ ግቡ ብሎ እንደ ዮሐንስ ከታች እስከ ላይ እስከ ንጉሱ ከተራው እስከ ንጉሱ ተማረ ያልተማረ ነጋዴውን ዳኛውን ነዋሪውን ሁሉን ያማከለ መልእክት በመስጠት መከራ መቀበል ሰማዕትነት ነው። እኛም ደግሞ የተወደደ ህይወት እንዲኖረን ሌሎች ደግሞ እኛን እንዲከተሉ በእኛ ዘመንም ሰማዕትነት አለ። በእኛ ዘመንም ምስክሮች አሉ። በእኛ ዘመንም የሚታሰሩ ስለ እውነት መከራ የሚቀበሉ የሚገደሉ አሉ። በእኛ ዘመንም በእሳት ውስጥ የሚቃጠሉ አሉ። ብዙ መከራ የሚደርስባቸው አሉ። በአጠቃላይ በዚህ ዘመን ስንገመግመው ትልቁ ሰማዕትነት ምንድን ነው ካላችሁኝ፣ በዚህ ዘመን ዝም ማለት፣ አንደበትን መሰብሰብ። እግዚአብሔርን በእውነት ከማያምኑ ሰዎች ከተለየን ሰማዕትነት ይሄ ነው። ተመልካቾቻችን አሁን እየሰማችሁት ያለው የሰማዕታት ህይወት በብሉይ ኪዳን፣ ሰማዕታት በብሉይ ኪዳን፣ ሰማዕታት ነቢያት፣ ሰማዕታት ደግሞ በሐዲስ ኪዳን ስለ አምላካቸው የተሰደዱ ተስፋ አድርገው ለእግዚአብሔር ምስክር የሆኑ በአብና በወልድ በመንፈስ ቅዱስ ስም አምነው ደግሞም እንዲያምኑ ስለ ቃሉ ምስክር የሆኑ ሰዎች እንደገኙ ደግሞ በዘመናችን ሰማዕታት፣ ለምሳሌ ከክፉ ነገር መራቅ ሰማዕትነት ነው። ቃሉን ተስፋ አድርጎ እግዚአብሔርን መጠበቅ ሰማዕትነት ነው። አባቶቹን ማክበር፣ እምነቱን መከተል፣ ተስፋ የሚያረጋትን መንግስት መጠበቅ ራሱን የቻለ ሰማዕትነት ነውና እግዚአብሔር እንድንጠብቀው የእርሱ ቸርነት የእመቤታችን ምልጃ የቅዱሳን ጸሎት ከሁላችን ጋር ይሁን። ፕሮግራማችን በሌላ ጊዜ ይቀጥላል። አሁንም ደግሞ ተለያየ ፕሮግራም ስለሚኖረን አምላካችን ከሁላችን ጋር ይሁን። በዚህ ፕሮግራም ላይ የተከታተላችሁን ስለሆነ ከልብ እናመሰግናለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ይቆየን። ውድ የኦርቶዶክስ ተዋህዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት እውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1425516969 በአቢሲንያ ባንክ 73744075 በአዋሽ ባንክ 01 3205 3998 00 በወጋገን ባንክ
0898-05-67-30-301 ለበለጠ መረጃ በስልክ ቁጥሮቻችን በ0909-60-4152 በ0920-74-46-22 በ0911-14-75-21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።